ሰላም ሰላም የኔ ቤተሰቦች እንደምን ከርማችኋል? ዛሬ ይዤላችሁ የመጣሁት ስለ ፍሌክስ ሲድ ወይም ደግሞ በእኛ ሀገር አጠራር ተልባ ነው። ተልባን እንዴት ቀለል ባለ ሁኔታ አዘጋጅተን ለቁርስ እንዴት እንደምንጠቀምበት ላሳያችሁ ነው። ይሄው እዚህ ጋራ የሚያስፈልጉትን ግብአቶችን አሳይቻችኋለሁ። መፍጫ አዘጋጅቻለሁ። ጁሰር አለ ኦን ደ ሳይድ። ከዛ ከማድረጋችን በፊት ግን ትሬ ላይ ገለብጠዋለሁኝ። ቆሻሻ ካለው እለቅማለሁኝ። ከሌለ እንደዚህ አድርጌ ፓን ላይ አደርግና ትንሽ አምስት አምስት አደርገዋለሁ። አምስት አምስት ነው የሚባለው አይደል? አደርገዋለሁኝ። ከዛ በኋላ እንዲቀዘቅዝ እተወዋለሁ። የበፊቱ ጠቆር ያለ ነው፣ ከሜክሲካን ስቶር ያገኘሁት። ይሄ ደግሞ ነጣ ያለ ተልባ ከኢትዮጵያን ስቶር ያገኘሁት ነው። ያኛው እስኪ ቀዘቅዝ፣ ይሄኛውን ደግሞ ገልብጬ አምስት አምስት አደረኩት ማለት ነው። ይኸው ነጩን አድርጌ አመስኩት። ጥቁሩ ታምሶ ነበር፣ እሱ እስኪ ቀዘቅዝ ነጩን ደግሞ አመስኩት። ሁለቱንም ጎን ለጎን ላድርገው ብዬ ስላሰብኩ ነው። ይኸው እንደዚህ አደርጋለሁኝ። ይሄ ሲያልቅ ወደ መፍጫው እወስድና እፈጫለሁ ማለት ነው። አሁን ይሄ ወቅት እንደዚህ አድርጌ ከፈጨሁ በኋላ እንግዲህ ያኛው የጠቆር ያለው ተልባ ነው። አሁን ደግሞ ወደ ነጩ ተልባ ሄድኩኝ ማለት ነው። ከአመስኩት ላይ ወደ መፍጫው ገለብጠዋለሁኝ። ከገለበጥኩ በኋላ አሁን ደግሞ ሁሉም ፕሮሰስ ከጨረስኩ በኋላ ወደ ጁሰሬ ለቀኑ ለቤተሰቡ የሚመጥነውን ያህል አረግና ይሄ ደግሞ በሶ ነው። በሶን ከተልባ ጋር አቀላቅላለሁ በውሃ። ከዛ ማረከታለሁኝ። አሁን የጾም ቀን ስለሆነ ነው በውሃ ያደረኩት። ጾም ባይሆን በወተት አቀላቅላለሁ። ስኳር የሚፈልግ ካለ ደግሞ በስኳር እና ይህንን የመሰለ እንግዲህ ጁሰር ይወጣዋል ማለት ነው። በጁሰር ብሌንድ ይደረግ እና ይህን የመሰለ ቲክ የሆነ ቆንጆ ተልባ ይወጣል እና ቁርሳችንን አገኘን ማለት ነው። ስለዚህ እንዲቀለል ያለ ነገር እያዘጋጀን ራሳችንን መንከባከብ እንችላለን።